ትላንትና ምሽት የተደረጉ ሁለት የአውሮፓ ቻምፒየንስ ሊግ ጨዋታዎች አርሰናል ከ14 አመታት በኋላ ወደ ቻምፒየንስ ሊግ ሩብ ፍጻሜ ተሻግሯል። ባርሴሎና ከ2019 20 በኋላ ራሱን ታሪክ በደገመበት አኳኋን እርሱም እንግዲህ ወደ ሩብ ፍጻሜ ተሻግሯል። እነዚህን ጨዋታዎች እንመለከታለን። በተለይ ደግሞ የአርሰናል እና ፖርቶ ጨዋታ ብዙ መነጋገሪያ ነጥቦች ነበሩት እና ደግሞ ብዙ ሊባልለት የሚችል አይነት ጨዋታ ነው። ስለ አርሰናልም ስለ ፖርቶም ብዙ ማንሳት የሚቻልበት አይነት ጨዋታ ነው። ሁለቱም አሰልጣኞች ገና ወጣት ቢሄ ላሰልጣኝ ወጣት የሚባል እድሜ ላይ የሚገኙ አሰልጣኞች ናቸው። ሁለቱም በየቡድኖቻቸው ላይ ያሳረፉት አሻራ ወይም ደግሞ ቡድኖቻቸውን በራሳቸው መልክ የሰሩበት መንገድ እጅግ በጣም የሚደነቅ ነው። እርሱንም እንደዚሁ ጥቂት ለማንሳት እንሞክራለን። ዛሬም የሚደረጉ ጨዋታዎች አሉ። በተለይ ደግሞ ኢንተር ሚላን ከአትሌቲኮ ማድሪድ በአትሌቲኮ ማድሪድ ሜዳ ዋንዳ ሜትሮፖሊታኑ ላይ የሚደረገው ጨዋታ እንደ ከቡድኖቹ ጥራት ከቡድኖቹ ከፍታ ብቻ አንጻር ሳይሆን ሁለቱ አሰልጣኞች ካሏቸው የተለያየ የአሰለጣጠን እና የጨዋታ አቀራረብ መንገድ አንጻር እንግዲህ ትኩረትና ግንታለም የጀመረው ጨዋታ ሳን ሲሮ ላይ በኢንተር ሚላን 1-0 አሸናፊነት ነበር የተጠናቀቀው። ኢንተር እንደው በዛ ጨዋታ ላይ የኢንተር ተጫዋች በተለይ ደግሞ ማርኮ አርናቶቪች አባካኝ ባይሆን ኖሮ የዛሬው ጨዋታ ትርጉም ቢስ ይሆን ነበር። በቦሩሲያ ዶርትሙንድ ከፒኤስቪ የሚጫወታሉ ከኔዘርላንድሱ ክለብ። እነዚህን ጉዳዮችን መልከታና እንግዲህ እንደሚኖረን ሰዓት መጣና አጫጭር ጉዳዮችን ለማንሳት እንሞክራለን። ራፋ ቤኒቴዝ ከሴልታ ቪጎ አሰልጣኝነታቸው ተባሯል። ሞሪዚዮ ሳሪም እንደዚሁ ከላትሲዮ ጋር መለያየታቸው እውን ሆኗል። ሊቨርፑል አዲስ ስራ አስፈጻሚ ሾሟል። ማናቸው በርግጥ ከዚህ ቀደም በሊቨርፑል ቤት የበሌላ ሚና የመስራት ታሪክ ያላቸው ሰው ናቸው። ማናቸው የሚለውንም ነገር እንደዚሁ እንመለከታለን። ግን ትላንትና እንደው የነበረውን ጨዋታ የአርሰናል እና ፖርቶን ጨዋታ ያው ይመስለኛል እና እንደ ቡድን አርሰናል ላይ የሚታይ እድገት አለ የሚለውን ነገር እስቲ አንተ በኋላ ሀሳብን ተነግረኛል። አርማጮችም ከሚያነሷቸው ሀሳብ አስተያየቶችና ጥያቄዎች ጋር አያይዘው በአሰልጣኝ ሚካኤል አርቴታ አርሰናልን ከተረከበ በኋላ ምን አይነት ለውጦችን ተመለከቱ ቡድኑ ላይ? በትክክልስ አሁን አርሰናል ከእንግሊዝ ፕሪሚየር ሊግ ባለፈ ለአውሮፓ ቻምፒየንስ ሊግ አሸናፊነት መፎካከር የሚችል ቡድን ነው የሚለውን በሚለው ጉዳይ ላይ ሐሳባቸውን ከምክንያት ጋር ከበቂ ምክንያት ጋር እስቲ ያላችሁን እንዴት ያቀርቡን እሱንም እንደዚሁ እንመለከታለን። የትላንትና ምሽት እንግዲህ አስቀድመን ውጤታቸውን የገለጽናቸው የአርሰናል ከፖርቶና ባርሴሎና ከናፖሊ ጋር ተጫውተው ነበር። አርሰናል በሊያንድሮ ትሮሳር ጎል 1-0 አሸንፎ ዱድራጎው ላይ የደረሰበትን የ1-0 ሽንፈት አካክሶ ወደ ጨዋታው ወደ እኩል አንጠቶት ነበር የደርሶ መልሱን ገኙነትና ከዛ በኋላ በሁለተኛው አጋማሽ እንደዚሁ በጨማሪ 30 ደቂቃ በሁለቱ ቡድኖች በኩል የነበረውን ሂደትም እንደዚሁ አድማጮች የተመለከቱት ይመስለኛል። በጣም እንደዚህ ለመግለጽ ይሄ የሚቸግር አይነት በጣም ደማቅ የሚባል ድባብ ነበር በኤምሬትስ የነበረው። በርግጥ በቅርብ ጨዋታዎች በተለይ ደግሞ አሰልጣኝ ሚካኤል አርቴታ ቡድኑን ይሄ የዋንጫ ተፎካካሪ ካደረገ በኋላ ኤምሬትስ እንደከዚህ ቀደሙ የተቀዛቀዘ አይነት ድባብ አይደለም ያለው። በጣም የተሟሟቀ በጣም የተጋጋለ ወደ ተጫዋቾቹ የሚጋባ አይነት ይሄ የማሸነፍ ስሜት ውስጥ የሚገኝ ነው። በብዙ ጨዋታዎች በተለይ ደግሞ ትልልቅ በሚባሉና እንደዚህ አይነት ቁልፍ በሚባሉ ጨዋታዎች ላይ እንደ አንፊልድ አይነት ድባብ እያያዘ መጣ ይመስላል የአርሰናል ስቴዲየም። እና ትላንትና ያንን ነገር ነው የተመለከትነው። ምናልባት በአሰልጣኝ ሚካኤል አርቴታ የአሰልጣኝነት የዚህ የአርሰናል ፕሮጀክት ውስጥ አዲስ ምዕራፍ የከፈተም ድል ነው የትላንትናው። ምክንያቱም እንዳነሳ ነው ከበርካታ ዓመታት በኋላ ነው አርሰናል ወደ ቻምፒየንስ ሊግ የሩብ ፍጻሜ ያለፈው። ወደ ሩብ ፍጻሜ ማለፉን ትተ ነው ወደ ቻምፒየንስ ሊግ እንኳን የተመለሰው ከስድስት ከሰባት የውድድር ዘመናት በኋላ ለመጀመሪያ ጊዜ ነው በዚህኛው ውድድር ዘመን። እና ለምሳሌ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ እንደዚሁም ይሄ የሌሎች የአርሰናል ወጣት ተጫዋቾች በአውሮፓ ቻምፒየንስ ሊግ ሲሳተፉ ዘንድሮ የመጀመሪያቸው ነው። ይሄ የአርሰናል የመጀመሪያ የምድብ ጨዋታቸው ለነ ቡካዮ ሳካ በቻምፒየንስ ሊግ የመጀመሪያ ጨዋታቸውም ጭምር ነው እና እንግዲህ ገና በመጀመሪያ ሲዝኑ እርሱም ደግሞ በዚህ በዋና አሰልጣኝነት በእርግጥ የመጀመሪያ ስራው አርሰናልም ቢሆን በዋና አሰልጣኝነት ለመጀመሪያ ጊዜ ነው በአውሮፓ ቻምፒየንስ ሊግ የተሳተፈው። አምና በአውሮፓ ሊግ የመሳተፍ እድሉ ነበረው ከዛ በፊትም እንደዚሁ፣ ግን በቻምፒየንስ ሊግ የተሳተፈው ለመጀመሪያ ጊዜ ነው እና ትላንትና ያው ከፖርቶ ጋር ባደረገው ጨዋታ አንዳንድ ይህ የልምድ ማነስ ምልክቶች ቢኖሩ
ናልዋት ያው ሊጠበቅ የሚችል አይነት ነው በሚል አስቀድሞ የሚያነሱም ነበሩ። ግን አርሰናል እንደያዘው ደግሞ ጥራት የነን ጨዋታ ደግሞ ማሸነፍ ነበርበት ማሸነፍ ደግሞ የነበረበትም ደግሞ ሰፋ ባለ ጉልዩነት ነው በሚልም ደግሞ ሌሎችም የጥበቃጫኖችም ደግሞ ቡድኑ ላይ ነበሩበት። ከነዚህ የጥበቃጫኖች አንጻር ከታየ ትላንትና በፖርቶ ቢሸነፍም በዚህ በፖርቶ ቢፈተንም በትክክል ይሄንን ፈተናውን እየተወጣበት ሆኗል። በመጀመሪያ አጋማሽ አርሰናል ጨዋታው እንደሚፈልግ ብቻ ሳይሆን ግዴታ እንዳለበትም ቡድን ነበር ሲጫወት የነበረው። ግን የአሰልጣኝ ሰርጂዮ ኮንሴሳው ቡድን ፖርቶ በራሱ የሚደንቅ መሆን አለበት። ምክንያቱም ዶድራጋው ላይ ከተጫወተበት የጨዋታ መንገድ በተለየ ሁኔታ አግሬሲቭ ሆኖ ነበር ወይም ደግሞ ይሄ በተለየ ፍላጎት በይሄ ኃይልንም ጭምር ቃላቅለው በተለየ ፍጥነት ነበር የፖርቶ ተጫዋቾች ለመጫወት ሲሞክሩ የነበረውና ግን አጥቃላይ እንደ ቡድን ፖርቶ ታክቲካል ሰነ ስርዓቱን የተበቀ ለማጥቃትም ሆነ ለመከላከል ሁሉንም አማራጭ መጠቀም የሚችል ተጋጣሚ ነበር። በተላንትናው ለተ ተመለከት ነው አርሰናል ሞመንተም ቢልድ እንዳያረግ ወይም ደግሞ የዚህ የጨዋይ የማጥቃት ሂደቱ ድግግሞሽ እንዳይኖረው እና ተጫዋቾቹ ለመምድ ሜዳ ላይ ደጋግሞ የሞከሩትን ነገር ሜዳ ላይ እንዳይተገብሩት በተደጋጋሚ ጥፋቶች ይሰሩ ነበር። ራሳቸው የፖርቶ ተጫዋቾችም ደግሞ ጥቂት ጥፋት በተሰራባቸው ቁጥር እንግዲህ ጨዋታውን እንዲቋረጥ ለማድረግ ሲሞክሩ ነበር። በእርግጥ ትላንትና ጨዋታውን የመሩት ዳኛ ሊያንድሮ ትሮሳርን ይመስላሉ አይደል? ክሌመንት ቶርፓ ይባላሉ። በፈረንሳይ ዳኛ ናቸው። ይሄ በአውሮፓ እግር ኳስ ማህበራት ህብረት የተለየ የሚባል ትልልቅ የሚባሉ ጨዋታዎችን ከሚሰጣቸው ዳኞች መካከል አንዱ ናቸው እና ጨዋታውን በትክክል ተቆጣጥረውት ነበረ። 41ኛው ደቂቃ ላይ ከጆርጊኒዮ የተነሳና ከሃቫርትስ ያወረደውን ኳስ ማርቲን ኦዲጋርድ ክህሎቱን ተጠቅሞ ለትሮሳር ሰጥቶት ትሮሳር ጎል አድርጎታል። ነገር ግን በትላንትናው ዕለት ከፖርቶ ተጫዋቾች መካከል እንደው በጣም በድንቅነቱ ሊነሱ ከቻሉ ጥቂት ተጫዋቾች መካከል አንዱ የሆነው ፔፔ የቀድሞ የሪያል ማድሪድ ተከላካይ በ41 አመቱ በጣም አስደናቂ የሚባል ምሽትን ነው ትላንትና ያሳለፈው። ቡድኑን ከሽንፈት እንኳን መታደግ ባይችል ግን በትላንትና ዕለት ያው ከድንቅነቱ ባሻገር ወይም የአርሰናል ማጥቃት በዛ በግል ጥረቱም እንደዚሁም ደግሞ የቡድን ጓደኞቹን ይሄ የዚህ መከላከል ክፍል አጋሮቹን እየመራ ለማቆም ካደረገው ጥረት ባሻገር አንድ በተለይ በመጀመሪያ አጋማሽ ከነበረው ጦርነት አንድ መጥፎነቱ ጎልቶ ቡድኑ ዋጋ አስከፍሎታል። ሊያንድሮ ትሮሳር ከኦደጋርድ ኳስ ሲሰጠው ኦንሳይድ እንዲሆን ወይም ደግሞ በዚህ በጨዋታው ውስጥ አቋቋም ላይ እንዲገኝ ያደረገው የመጨረሻው ሰው ፔፔ ነበር እና የትሮሳርም ያንን ነገር በትክክል ተመልክቶት ነው የፔፔን ወደ ኋላ መቅረት ተመልክቶት ነው ያንን ኳስ ተቀብሎ ወደ ጎልነት ተቀየረው። ለማንኛውም ትላንትና ትሮሳር በእንደዚህ አይነት መልኩ ባገባው ጎል ቡድኑ መሪ ሆኗል። የመጀመሪያ አጋማሽም በዛ ውጤት ተጠናቋል። ትሮሳር የችን ጎል ሲያገባ በዚህኛው ድድር ዘመን ያስቆጠራት 11ኛ ጎል ሆኗለች። ከዛ ባሻገር ማርቲን ኦዴጋርድም ደግሞ በዚህኛው ድድር ዘመን በሁሉም ጨዋታዎች ላይ 8ኛ አሲስቱ ላይ ደርሷልና አምና በሙሉ የድድር ዘመን 8 አሲስቶችን ነበር ያደረገው። ዘንድሮ እንግዲህ ገና ካሁኑ በእርግጥ የድድር ዘመኑ ከግማሽ በላይ የተጓዘም ቢሆን 8 አሲስቶችን ኮዲሁ ለቡድን ጓደኞቹ ወይ ደግሞ 8 ጎልን ኳሶችን ለቡድን ጓደኞቹ አመሻሽቶ አቀብሏል። በመጀመሪያው አጋማሽ በእንግዲህ በፖርቱም በኩል ያን ያክል እንደው የሚናቀ አይነት እንቅስቃሴ አልነበረም የነበረው። አርሰናል 54% የኳስ ቁጥጥር ድርሻ ነበር። 7 ሙከራዎችን አድርጓል። ፖርቶ 5 ሙከራዎችን አድርጎ አንዱ ኢላማውን ጠብቋል። ባርሳና በኩል አንድ ኢላማውን የጠበቀ ሙከራ ነበር የነበረው። በሁለቱም ቡድኖች በኩል 6 ጥፋቶች ተሰርተዋል እና ምን ያክል በእንግዲህ ጨዋታውን ለማቋረጥ ወይም በዚህ ጨዋታው እንዲቆራረጥ የፖርቶ ተጫዋቾች በፈለጉት መጠን እንደሄደላቸው ማሳያ ነው። ግን ከአርሰናል በኩል የአንድ ተጫዋች ቁጥር በተለየ ሁኔታ ብንመለከተው ቢያስባለው ማርቲን ኦዴጋርድ አጠቃላይ እንደ ጨዋታ ከዚህ ቀደም በነበሩ ጨዋታዎች ላይ ያለውን አይነት ተሳትፎ አልነበረም። በትላንትናው ጨዋታ ላይ በተለይ ደግሞ በመጀመሪያው አጋማሽ የነበረው 14 ጊዜ ብቻ ነው ኳስ የነካው፣ 6 ጊዜ ነው ኳስ ያቀበለው። ካቀበላቸው 6 ኳሶች መካከል አንዱ ደግሞ የጨዋታውን መልክ የቀየረች የጨዋታውን የጥፋት ነጥብ የቀየረች ሆናለች። ግን ተጽዕኖ ከፍ ያለ ነበር። በቃ አንዳንድ ተጫዋቾች አሉ ልክ እንደምን ሜሶቶ ዚል አይነት ያሉ ውስጥ ብዙ ኢንቮልቭ ላያደርጉ ይችላሉ፣ ብዙ በጨዋታ ሂደት ውስጥ ላይሳተፉ ይችላሉ። ግን ደግሞ ኳስ እግራቸው ስር ስትገባ ሁሉን ነገር መቀየር የሚያስችል ክህሎት ያላቸው ተጫዋቾች ከእነሱ መካከል አንዱ ነበር። በእርግጥ ከዛም ባሻገር አምበልነት ቡድኑን እየመራ
ትላንትና እና የተለየ የሚባል አምበ ሂት ተጫዋች ነበር ሜዳ ውስጥ ይበልጥ ቮካል ነበር ይበልጥ ተናጋሪ ይበልጥ ጫዋሂ ነበር የመጀመሪያውን የመለያ ምትም ደግሞ ለመምታት ሪስክ የወሰደው ተጫዋች እርሱ ነበርና አሁን ትክክለኛ አምበል እየመሰለ መጥቷል በሚል በዚህኛው ድድር ዘመን እርሱም ደግሞ እንደ ተጫዋች እንደገና ደግሞ እንደ ሰብእና ያለው ደግሞ በስለት የሚያነሱም አሉ በሁለተኛው አጋማሽ አርሰናል የበለጠ ገፍቶ ለመጫወት ሞክሮ ነበር ማርቲን ኦዴጋርድም በጨዋታው ውስጥ ይበልጥ ተሳትፎ ነበረው ፖርቶ እንደዚህ ይሄ ከሚድ ብሎክ ወይ ደሞ ወድ ለማል ሜዳ ከቀረበ የመከላከል አማራጭ ወደ ራሱ አጠን መጣጋት ነው ጥቂት ወደ ኋላ መፈግና በመልሶ ማጥቃት አደገኛ ሙከራዎችን መጣልን ነበር አማራጭ አድርጎ የነበረው በሁለተኛው አጋማሽ ግን ያ ነገር ሳይሳካለት ቀርቷል አሰልጣኝ ሚኬል አርቴታ ትላንትና በመረጠው ጀማሪ 11 ላይ ከፍ ያለ እምነት ነበረው እስከ 83ኛ ደቂቃ ድረስ ተጫዋች አልቀየረም 83ኛ ደቂቃ ላይ ያው ምናልባት ሜዳ ውስጥ ከነበረው አርሰናል ተጫዋች መካከል በድሜ ተለቀሚ ለጆርጊኖን በጋብሪኤል ጄሱስ ቀይሮ ቢያስወጣው ጋብሪኤል ጄሱስም ከገባ በኋላ ጎል ሊያስቆጥር የሚችልባቸው አንድ ሁለት የጎል ሙከራዎች ነበሩት ግን ያው ወደ ጎልነት ሳይቀየር ጨዋታ 1-0 መደበኛ ጨዋታ ክፍለ ጊዜ 1-0 ተጠናቋል ከዛ በኋላ 30 ደቂቃ ቢጨመርም በዛ 30 ደቂቃ ውስጥ ፖርቶች ይበልጥ ኮምፓክት ሆነው ሳጥናቸው ላለማስተንካት ነው ወደ መለያ ምት ማምራትን ታሳቢ ባደረገ መልኩ ነው በጨዋታ እንቅስቃሴያቸው ያም ደግሞ ተሳክቶላቸው ወደ መለያ ምት አምርተዋል ግን ወደ መለያ መታምርተው ያሰቡትን አላገኙም የባርሰናል በኩል ማርቲን ኦዴጋርድ ካይ ሃቫርትስ ቡካዮ ሳካና ዴክላን ራይስ የመለያ ምቶቹን የመቱ ተጫዋቾች ነበሩ በሙሉ እነዚህ ተጫዋቾች አስቆጥረዋል በፖርቶ በኩል ከመቱ ተጫዋቾች መካከል ቡካዮ ሳካ እንደ ከዚህ ቀደሙ እንደምናውቀው አይነት ሳካን እንዳይመስል በትላንትናው ምሽት ተቆጣጥሮት ያመሸው የብራዚላዊያ ግራምስ ምርት ተከላካይ ዌንዴልና በዶድራጎው ጨዋታ ላይ አርሰናል ላይ እንግዲህ በጨዋታው መጨረሻ ላይ ቆሽ ለጎል ያስቆጠረው ጋሌኑ እንግዲህ የመለያ ምቶቹን ስተዋል አርሰናል በመለያ ምት 4-2 አሸንፎ ለቀጣዩ ዙር አልፏል ለደሩ ፍጻሜ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ላይ የፍጻሜን ጨምሮ የመለያ ምት ያየነው ከ2016 በኋላ ለመጀመሪያ ጊዜ ነው ያን ጊዜ ሪያል ማድሪድና ባርሴሎና ሪያል ማድሪድና አትሌቲኮ ማድሪድ ይቅርታ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ተገናኝተው ማድሪድ በመለያ ምት 5-3 እንዳሸነፈ ይታወሳል እንደውም በዛ ጨዋታ ላይ ያኒክ ፌረራ ካራስኮ የአትሌቲኮ ማድሪድ ተጫዋች ሳለ እጅግ በጣም ድንቅ የሚባል ምሽት ነበር ያሳለፈው የሪያል ማድሪድ ተጫዋቾችም ብቻውን ረብሽዋቸው ብቻውን ተቆጣጥሯቸው ነበር ብሎ እንደው መናገር ይቻላል ከጨዋታው መጠናቀቅ በኋላ እንደው አጠቃላይ ያሉ ቁጥራዊ ሁኔታዎች በመረጃዎችን መልከትን ካልን አርሰናል 56% የኳስ ቁጥጥር ድርሻ ነበረው 13 ሙከራዎችን አድርጎ አራቱ ኢላማቸውን የተጠበቁ ነበሩ በፖርቶ በኩል 10 ሙከራዎች ተደርገው 3ቱ ኢላማቸውን የተጠበቁ ነበሩ በርግጥ አንዳንድ ሙከራዎች እንደው ኢላማቸውን የተጠበቁ ነበሩ ብሎ ለመናገር ከባድ ይመስላል በጀስ በቃ በዚህ በጎሉ ፍሬም ውስጥ በዛ ኢላማ ውስጥ ስለተመታ አንድ ኳስ ኢላማውን የተጠበቀ ሙከራ በተብሎ መቆጠር አለበት የሚል እምነት የለኝም በግሌ አንዳንድ ግብ ጠባቂ እንደው ባንድ እጁ እንኳን ሊይዛቸው የሚችሏቸው አይነት ኳሶች እንደ ኢላማቸውን የተጠበቁ ሙከራዎች ሲቆጠሩና አንዳንድ ደግሞ የጎሉን ቋሚ ውስጠኛውን ክፍል ገጭተው የሚመለሱ አይነት አደገኛ ሙከራዎች ጥራት ያላቸው ሙከራዎች ከጨዋታ ውጭ ተብሎ ሲቆጠሩ ትንሽ ለየት ይላል እንደው እንዳጠቃላይ ከተመለከተነው የአርሰናል ሙከራዎችን ሁሉም የአርሰናል ሙከራዎች የተደረጉት ከፖርቶ ሳጥን ውስጥ ነበሩና ለምምድ ሜዳ ላይ በትክክል የተሰሩ የጨዋታ ሂደቶች ወይም የጨዋታ ፓተርኖች ይመስላሉ የፖርቶ የጎል ክልል ጋር ከደረሱ በኋላ ተጫዋቾች ምን ማድረግ እንዳለባቸው በርግጥ እንደነ ቡካዮ ሳካ እንደነ ማርቲን ኦዴጋርድ ያሉ በቴክኒክ ክህሎታቸው የላቁ እንደነ ሊያንድሮ ትሮሳርድ ያሉ በቴክኒክ ክህሎታቸው የላቁ ተጫዋቾች ተጋጣሚ የጎል ክልል አካባቢ ከደረሱ በኋላ ወደ ሳጥን ለመግባት ምን ማድረግ አለባቸው የሚለው እንደዚህ ተብሎ ሊነገራቸው የሚችል አይደለም ለማንኛውም ትላንትና ዴቪድ ራያ በውሰት ከብሬንፈርድ የመጣው ግብ ጠባቂ ኮከብ ሆኖ አምሽቷል ለጨዋታ ኮከብ ተብሎ የተመረጠው እርሱ ነው ከዚህ ቀደም አርሰናል ላለፉት 7 ጊዜያት ያክል ወይም ባለፉት 7 የውድድር ዘመናት በቻምፒየንስ ሊግ በተሳተፈባቸው የውድድር ዘመናት በባርሴሎና 2 በባየር ሙኒክ 2 በባየር ሙኒክ 3 በሚላንና በሞናኮ ደግሞ አንድ ጊዜ በጥሎ መልስ ዙር ነበር ከውድድሩ ተሰናብቶ የነበረው ከ2010 የውድድር ዘመን በኋላ ለመጀመሪያ ጊዜ ነው ወደ ቻምፒየንስ ሊግ ሩብ ፍጻሜ ያለፈው ያን ጊዜ ሚኬል አርቴታ የአርሰናል ተጫዋች እንኳን አልነበረ የኤቨርተን አምበል ነበር ሌሎች አሁን ያሉት ከአሁን ካሉት የአርሰናል ተጫዋቾች አብዛኞቹ
ገና ታዳጊ ህፃናት ነበሩ። ምናልባት 10 11 ዓመት እድሜ ላይ ይገኙ የነበሩ እንደነ ቡካዮ ሳካ አሉ። ደግሞ ከ10 ዓመትም በታች እድሜ ያቸው ላይ የነበሩ ተጫዋቾች ነበሩ። ግን ትላንትና ይህንን ገድል ፈጽመው ቡድናቸውን ወደ ቀጣዩ ዙር አሳልፈዋል። በጨዋታው መሃል ግን የፖርቶ አሰልጣኝ ሰርጂዮ ኮንሴሳው አርቴታን ከሶኛል እንደ ሰርቦኛል በሚል ክስ አቀርቧል። ከጨዋታው መጠናቀቅ በኋላ በነበረው የደረጃ ጨዋታ መግለጫ ላይ ከቤተሰብ አባላት መካከል አንዱን በእንግዲህ ደስ በማይል ቃል ተናግሮታል። ግን እኔ ያ ሰው ከመካከላችን የለም አርፈሰራን ስራ የሚል ምላሽ ሰጥቻለሁ የሚል ነገር እንደዚሁ አንስቷል ሰርጂዮ ኮንሴሳው። በመጀመሪያው ዙርም እንደዚሁ ተጋጭተው እንደነበር እነዚህ ሁለት አሰልጣኞች ይታወሳል። በርግጥ ኮንሴሳው ከስፔናና አሰልጣኞች ጋር ሲጋጭ የትላንትናው የመጀመሪያው አይደለም። 2020 ላይ ከማንቸስተር ሲቲ ጋር በነበረ ጨዋታ የቻምፒየንስ ሊግ ጨዋታ ላይ እንደዚሁ ከፔፕ ጋርዲዮላ ጋር ተጋጭቶ ነበርና ትላንትና ይሄ ነገር የስፔናና አሰልጣኞች አንድ ዳርክ አርት ቴክኒክ ነው ወይም ደግሞ ይሄ ጨዋታን ለማሸነፍ ሁሉንም ነገር ታደርጋለ አንዳንድ ጊዜ ይሄ በሞራል እንትን ያልተፈቀዱ ነገሮችንም ጭምር ታደርጋለና የዛ አንድ አካል ነው ወይ በሚልም እንደዚሁ ጠያቂ አንስቷል። በአርሰናል በኩል ምላሽ አልተሰጠም። በተለይ አሰልጣኝ ሚኬል አርቴታ ተጠይቆ ነበር ግን ምላሽን አልሰጠም። ባርሴሎናና ናፖሊ ያደረጉት ጨዋታ በባርሴሎና 3 ለ1 አሸናፊነት ተጠናቋል። በትናንትናው ጨዋታ ላይ እንደው አንድ መታዘብ ከተቻለ የአሰልጣኝ ቻቪ ሄርናንዴዝ ቡድን እንደው ቻቪ በፔፕ ጋርዲዮላ ነው አይደል ኢንፍሉዌንስ ይደረጋል ብለን እንጠብቀው ግን ይበልጥ ቨርቲካል ይሄ ይበልጥ ቀጥተኝነትን የሚመርጥ አይነት የጨዋታ መንገድ የነበረው ነውና ለሉዊስ ኤንሪኬ የጨዋታ መንገድ የቀረበ የጨዋታ መንገድን የሚከተል የመጀመሪያዎቹ ሁለት ጎሎችም ደግሞ በዛ መሰል እንቅስቃሴ የተቆጠሩ ናቸው። በትናንትናው ዕለት ባርሴሎና ሁለት እድሜያቸው ከ18 ዓመት በታች የሆኑ ተጫዋቾችን አሰልፎ ነበር። ላሚን ያማል ያው የለመድነው ስም እየሆነ መጥቷል። በርግጥ ከባርሴሎና ትልቁልፍ ከሚባሉ ተጫዋቾች መካከል አንዱ ነበር። ግን ፓው ኩባርስ የተባለ የማል ተከላካይ ስፍራ ተጫዋችም እንደዚሁ ተሰልፎ ነበርና ቪክቶር ኦዚሜን በአግባቡ ተቆጣጥሮት ነበር ያመሸው። ግን አጠቃላይ በዚህ በጨዋታው ምንም እንኳን ባርሴሎና በጎሎች በልጦ ቢያሸንፍም ከናፖሊ ጠንካራ ለፈተናም እንደዚሁ ገጥሞት ነበር። ከ2019 ሃይ ውድድር ዘመኑ በኋላ ነው እንደ እንግዲህ ለቻምፒየንስ ሊግሩ ፍጻሜ የበቃው ባርሴሎና። ያን ጊዜ በጥሎ ማለፍ ዙር ናፖሊን ልክ እንደዚሁ በተመሳይ 4-2 አሸንፎት ነበር ያለፈው። ግን ሩ ፍጻሜ ላይ ባየር ሙኒክ ገጠመውና በደምብ 8-2 አሸንፎት እንደነበረም እንደዚሁ ይታወሳል። ዛሬ አትሌቲኮ ማድሪድ ከኢንተር ሚላን፣ ቦሩሲያ ዶርትሙንድ ከፒኤስቪ ይጫወታሉ። ሴልታ ቪጎ ራፋኤል ቤኔቴዝን አሰናብቷቸዋል። ራፋ ቤኔቴዝና ቻምፒየንስ ሊግ የተለየ ትስስር አላቸው። በተለይ ደግሞ 2005 ኢስታንቡል አታቱርክ ላይ ሊቨርፑል ኤሲ ሚላንን ከ3-0 መመራት ተነስቶ 3 እኩላቸው ወጥቶ በመለያ ምት ሲያሸንፍ የሊቨርፑል አሰልጣኝ ራፋኤል ቤኔቴዝ ነበሩ። ይሄ በተጫዋቾችን አፈራርቁ በመጠቀምና ልክ ጨዋታው ሲጀምር ከጨዋታው ፊሽ ከመጀመር አንስቶ ስለ ጨዋታው ሂደት በመመዝገብ ይታወቃሉ። እንደውም አንዳንድ ሰዎች መዝገቡ ሁሉ እያሉ ይቀለዱባቸው ነበር። ትልልቅ ቡድኖችን አሰልጥነዋል። በሴልታ ቪጎ አጀማመራቸው መልካም ነበር፣ ሳይሳካላቸው ቀርቶ አሁን ተሰናብተዋል። ማውሪዚዮ ሳሪም ከእንግዲህ ያንቺ ቁርምጫ ሞክሼ ከላትሲዮ አሰልጣኝነታቸው እንደዚሁ እሳቸው እንኳን በግልጽ ያው በእርግጥ በእንትን ነው ይሄ በስምምነት ነው የተለያዩት እና ያው በውድድር ዘመኑ መጨረሻ ላይ ለምበር እንደሚለቁ ሲጠበቅ የነበረው ግን አሁን ላይ በስምምነት መለያየታቸው ተነግሯል። ትላንትና ናፖሊ ባርሴሎናን አሸንፎ ቢሆን ኖሮ የናፖሊ ፕሬዚዳንት አውሬሊዮ ዴ ላውረንቲስ ለተጫዋቾቻቸው እንዲካፈሉት 10 ሚሊዮን ዩሮ አዘጋጅተው ነበር ግን አልሆነላቸው እና 10 ሚሊዮን ዩሮ ናፖሊ ተጫዋቾች እንግዲህ እያዩ ታልፏቸዋል ማለት ነው። ስለ ሳሪ ስታነሳ የስፖርት ክፍል ባልደረቦች አንተን ጨምሮ ገብታችሁ ስቱዲዮ ስለሳቸው እንደምታወሩም እያወቁ አቤት ማለት ሁሉ ያምረኝ ነበር። ያው ስም ያለው ይባላል ዲጎ ጆታ ወደ ጨዋታ መቼ የሚመለሰው ራስሙስ ሆይሉንድስ የሚሉን ጥያቄዎች እንደዚሁ ደርሰውናል። ጆታ ልምምድ ጀምሯል ግን ወደዚህ ወደ ጨዋታ የሚመለስበት ጊዜ ጥቂት እንደሚረቅ ነው አሰልጣኝ አርገን ክሎፕ በሳምንቱ መጨረሻ ላይ ከነበራቸው ጨዋታ በኋላ እንደዚሁ የገለጹት ከማንቸስተር ሲቲ ጋር ከተጫወቱ በኋላ። ከዛ ባሻገር ራስሙስ ሆይሉንድ በቀጣይ ማንቸስተር ዩናይትድ ከሊቨርፑል ጋር በሚያደርገው የኤፍኤ ካፕ ጨዋታ የመሰለፍ እድል እንዳለው እንደዚሁ እየተነገረ ይገኛል።